أيبتغون عندهم العزة فإن العزة لله جميعا. لعن الله الراشي والمرتشي والرائش بينهما يلعن. خلينا هاي الملكة تيمين أن يقالي أنهم من ملكته أن دائلوا تكتعي طريق تحكي نجين تمروجوش كما بلا درس جنة سالقبا مقويقون رجمت بينه باطنه فيه الرحمة وظاهره من قبل العذاب. ليلى عند فتنة بزات وطاتك اللي فتن بطلمه ويبغونها عوجا لله. يبغونها عوجا لكن آيات قوم بيب أنا ببقات كل تقر مني بدمس درجة أنقى بدمس الله سأتو لسوف فتنة مهون سلم نيشيل لأني لست عاديا ويفرح لو ألاقيه بروح أحسن أسعيا. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه. وبعد كبراننا كبراتي برنامجنا داميوج السلام عليكم ورحمة الله وبركاته. قيامنا وين سيتوتشاتشن بميل الأسراي كشيخاتشن شيخ محمد حميد دينجار ويت يادرغن دونا توكل كقيامنا وين كسيتوتشاتشن است اندو سلهونو سلا ثبات ويم سلا صنات يتوياينا يالناونا ان شاء الله كبالفو برنامجنا ني يقتل ويت ينورنال كنيا غار قويتا ادرغو. مرحبا بكم استاذ انكم عندنا متواجدين استاذي بالفو برنامجنا ك سلافيتن ياوران كفيتنوچ است اندو عشق ويم فكر هي بزمنا امارنيا فكر تبلو بنطرا بزيا زوريا يارا انديوم عندان ديزي فكر يكفا بهيربت ديزي تمساساي صوتاوچ ود فكرو عالم غبتو بزو چغر اندمي فطر هو انست نبرنا استي كذا كقوم بتنقطل ياو فكر ليلو تچلالو بشتانو نغروچ يال سماچو متراتاچو راسو يتلق چغر مزازنو ويتلق شجر منسئنا ومالاتنا هين دهنة نقر بشتعة تبلو بزي دمو يتطمدو سووش عند بشتن ياما دهانيت يفلق الله اتشو يمي قبا هنو يالا هين نقر لك لسو أسفل لاقي نقر اندهونا تدرقو توسدو عند ما بتنونا لسوما مين موقتو اكالات تقواكمو መሰረታዊ መብቶች ባልተሟሉበት አካባቢ ላይ መሰረታዊ ፍላጎቶች ከመብትም በፊት እኮ አንተ መኖር ነው የሚቀደም አይደል? ስለመብትም ተጣራው መትበላው መተጣው አግንተ መኖር ስትችል ከዛ በኋላ ይመጣ ነው መስዎ አልፎ ተርፎ ጸበጨረሻ درسው ስርዓት የመጣስና ፈጣሪ ያላወጣውን መንገድ የማውጣት መብት አለን እስከ ማለት ደረጃ درسዋል። الله سبحانه وتعالى ان قطع السبيل بلون ميتره من قد ما قرات ما لنا اتاتون الذكران من العالمين وتذرون ما خلق لكم ربكم من ازواجكم اتاتون المنكر وتقطعون السبيل وتاتون في ناديكم المنكر نزين ايهم له መንገድ ቆርጣችሁ በያደባባዩ ዘግናኝ ጥፋቶችን ተፈጽማላችሁ ወይ ወደ ተመሳሳይ ጾታዎች በመሄድ በማለት አላህ Subhanahu Wa Ta'ala ይናገራል። በርግጥም የዘር መንገድን መቆረጥ ነው ምክንያቱም ወንድና ሴት በሚያደርጉት ግንኙነት ዘር ይከተላል። አዎ ስለዚህ ነው ቁርአን ሐርስ ብሎ የሚጠራው ፈአቱ ሐርስ ሻ ወይም ደግሞ የአዝመራ ቦታ ይለዋል። ሰው መሬቱ ላይ እርሻ የሚያርሰው ከዛ በስተጀርባ የሚፈልገው ጠቃሚ ፍሬና ምርት ስላለ ነው። ኒሳኡኩም ሐርሱ ለኩም ፈአቱ ሐርሰኩም አናሽኢቱም ወቀድሙ ለአንፍስኩም ብሎ አላህ Subhanahu Wa Ta'ala ይናገራል። ስለዚህ በተመሳሳይ ጾታ የሚደረግ ማንኛውም ነገር የዘርን መስመር መቆረጥ ነው። እንደገና ደግሞ የሰውን ክብርም መድፈር ማዋረድ ነው የሚሆነው። ወንድ ልጅ ተፈጠረለት ራሱ አላማ አለው የልተፈጠረለትን አገልግሎት ከተባለ ለማንሳት ራሱ ዘግናኝ ነው ያው ስላለ ነው በተጨባጭ ስላለ እንጂ
ቁርአኑም ስለተናገረው ሁሉም ማንም ሰው የሚያውቀው ወጥፎ ነገር ስለሆነ የግዳው ይነሳል ሚንከራት الاخلاق انه ማለት ነው። በዚህ የተጠመደ ሰው ካለ ራሱን እንደ በሽተኛ አድርጎ ማሰብ ነው ያለበት መድኃኒት መፈለግ ነው ያለበት مرض نفسي ሉታል ይሄ ሳይኮሎጂ ችግር ነው ከዛም ባሻገር ደግሞ مرض ديني ነው የዲን ችግር ነው مرض انساني ሰው ስብእናው ላይ ነው ግድፈት እየታየበት ያለው ወይም ደግሞ ከባድ የሆነ አስነዋሪ ነገር እየታየበት ነው ያለው ወደ አክሽን ወይም ወደ ድርጊት እንኳን ሳይሄድ በፊት ሐሳቡ ብራሱ ካለ በሽታ እንዳለበት ማሰብ ነው ያለበት በሽታውን ደግሞ እንዴት መፈወስ እንዳለበት እንግዲህ ባለፈው ፕሮግራም የተወሰኑ ነገሮችን ለመጠቆም ሞክረናል ابن القيم رحمه الله عليه ስለዚህ በሽታ ሲገልጹ እንደውም እንብታል هذا مرض اعيا الاطباء دواءه اعيا الاطباء دواءه መድኃኒት እንኳን ሊገኝለት ጠበብትና ሐኪሞች መድኃኒታቸው ሊያገኙለት ያልቻሉ ነው ይገርመው ደግሞ በሱ ሰበብ የመጣው በሽታም ራሱ መድኃኒት አልተገኘለትም ዛሬ ዓለምን ያናወጠ ያለው መነሻው ከዚያ ጋር የተያዘ ነው ይባላል እና መድኃኒት አልተገኘለትም HIV አዎ አላህ እንግዲህ የሚልከው ቅጣት ነው እኛ ቅጣት ብለን ነው የምናስበው ሙስሊሞች እንደመሆናችን ቁርአን የነገረን መስመር የጣሱ ሰዎች ይቀጣሉ ቢቀጡበት በተለያየ አጋጣሚ ነው በተለያየ መንገድ ነው ይሄም ለማስታወሻ ዱንያ ላይ የሚመጡ ቅጣቶች ራሳቸው ምናልባት ሰው ልብ ይገዛ ዘንድ ለማለት ነው ظهر الفساد في البر والبحر بما كسبت ايدي الناس ليذيقهم بعض الذي عملوا كسبهم توسنوا النظر ليقمصاجو يبلغان لعلهم يرجعوا تمام رونين ياي يقطايلو زند نو ዛሬ ግን ሰው እኛ የይቀጣ ሳይሆን ከጥፋቱ መታረም አይፈልግም ጥፋቱን እየፈጸመ ያለ ግን ችግሩ እንዳይደርስበት እንዳይቀጣ ይጥራል ይሄ መድኃኒት ማያሽረው በሽታ ስለሆነ በሽታው እንዳይይዘው ፕላስቲክ ተለያየ መንገድ ለመጠቀም ይሞክራል ፍቅር ስለሚለው ከተነሳ እየተያገርን ያለ ነው ሁለቱንም እግረ መንገዳችንን ወደ ተመሳሳይ ጾታ ገባን እንጂ ወደ ተቃራኒ ጾታ ስለሱ ነው ያወራን ያለ ነውና ብዙ ጊዜ ፍቅር በራሱ ቀደም እንዳሉት በተሳሳተ መንገድ ከመጣ ምናልባት ዲንን ለመተው ራሱ ወይም ሃይማኖትን እስከ ማስተው የሚደርስበት ጊዜ ሊኖር ይችላል ሙስሊሙ ክርስቲያን የፍቅርና ወይም ክርስቲያኑ ሙስሊም እንደዚህ የሚሆንበት ጊዜ አይፈጠርም ይፈጠራል እንጂ የማይሆንና ተቀባይነት ያለው ሰው ወንድ ሴትን መከጀል ሴት ወንድን መከጀል ተፈጥሯዊ ፍላጎት ነው አብሮን የተፈጠረ ነው ወንድ ነውና የግድ ሴት ያስፈልገዋል ሴት ናትና ይሄ አላህ የፈጠረው ነገር ነው ማንንም ሊቀይረው የሚችለው የለም ከዚያ መሐከል የሚሆነውን ደሞ መምረጥ የሰውየው ምርጫ ነው ነብዩ ሰለላሁ ዐለይሂ ወሰለም ትንከሁ المرአቱ ለአርባ ለአራት ነገር ትገባለች እንዶ በዘልማድ ያለው ይሄ ነው ሰው የፈጸመ ያለው لمالها ولجمالها ولحسبها ولدينها ለገንዘቧ ወሳን ተጠግቶ ኑሮውን ለመለወጥ ለክብሯ የነገሌ ልጅናት እሱ ባለቤት ለመባል ትንሽ ከፍ ያረጋዋልና በመሐረብ ሰውስት ያላቸው ፖዚሽን ወይም ቦታ ላቅ ያለ ሆኖ ከተስተካለ ማለት ነው ወይ ደግሞ ወሊ ጀማሊያ ውበቷን አይቶ ውበቷን አይቶ ቢያገባም አይቶ اذا نظر اليها سرته وامرها طاعته የሚለው ከዱንያ ስጦታዎች ሁሉ ትልቁ الدنيا متاع وخير متاعها المرأة الصالحة إن نظر إليها سرته إن أمرها أطاعته بآيات متاسدسته بيازات متتاززو بقى يدستا من جونات ليتوام للسور كاتاني فترال اندي هارقل لنجي سلات دمو إشي بلا تنسى دمو يا دمو لسوم فترو ليلا لستال سيزي بأوبتها يتنسى سويه سن بفلقاتم بمسارته هاتيات هادلم كزي كله بلايقن አስፈላጊው ዲኗን ስነ ምግባሯን አይቶ ካገባት ነው ከዲኗ ጋራ ስነ ምግባሩም ገንዘቡም ቦታውም ሁሉም ተጠቃሎ ከተገኘ ደግሞ
ኑሩን አላለም ማርሽጣው ምን ሊበሉ ይባል ነገር አለ አማራለት ማለት ነው እና ይሄ ነው ይሄም ካልተገኘ ግን መምረጥ ያለበት ማነው ፈዝፈር በذات الدين አለ ለምን ዲን የሌላት የሆነችው አሴት ገደል ይዛው ልትሄድ ስለምትችል ነው የመጥፊያ ሰበብ ትሆናለች ውበት ያላት ትሆንና ግን አስተሳሰቧና መልካቆታ መጥፎ ይሆናል እሷን ላለማጣት ሲል መጥፎ ቦታ ውስጥ ሁሉ ይገባል ሰውየው ሴት ያዘዘችው ሴት የላከው ምንድነው ሴት የላከው እንደው ይባላል ማለት እንግዲህ ከመጥፎ ነገር አይጣቀብም ለማለት ሊሆን ይችላል አዎ ጂብላል እንኳን ቢባል ጂብላኝ እንጂ እሷን ተዛዝ የሚል እንትን ውስጥ ይገባል ማለት ነው ስለዚህ ፈተና ትሆነዋለች እና በዚህ ሰበብ የጠመሙ ወይም ደግሞ የከፈሩ ብዙ በታሪክም በተጨባጭም በብዛት ሊከሰት የሚችል ነገር ነው። አንድ ለምሳሌ ኢብኑ الجوزي የሚዘክሩት ታሪክ አለ ረህመቱላህ አለይ ኢብኑ كثير من البدايه والنهايه ላይ ያነሱታል በተወሰነ መልኩ عبد الرحمن عبدة بن عبد الرحيم የተባለ ታላቅ ሰው በአንድ ወቅት ወደ ሩም ዘመቻን ሄድ ነበር ይላል ይሄድ ይያለ ማከላችን አንድ ወጣት ነበር አለ ቁርአን ይحفظ ነው ለሊት ቆማል እንደው ዝክሩ ኢባዳ ሁሉ ነገር በጣም ያስደስታል ከኛ ጋር ጂሃድ ብሎ ወጣና የሆነ ቦታ ስንደርስ ግን ድንገት የሆነች ነስራኒ ሴት አያለ በጣም ታምራለች ሩም ናት ያንን ሰው ራሱ መቆጣጥር አቃተና ገብቶ እንደው አንቺ ማግኘት የሚቻለው እንዴት ነው ብሎ ስለጠይቃት አይኔን ማከፈልክ የኔን ሃይማኖት ከተቀበልክ ባሮ ክፍት ነው አለችው ይሄ ደባ ሁሉ ጊዜ የሚባል ነገር ነው ብዙ ጊዜ ለሚስቱ ብሎ ከፈረ ሚል ያጋጥመና ሰለመላት ይሉናል እንደው ሰለመላት አላህ ነው መስለም ያለበት እንጂ ለሰው ብሎ መስለም ሙስሊምስ እውነተኛ ሙስሊም ይሆናል ይሄ ሰው ሰለመላት ከተባለ አላህ ነው ቢልቂስ ቂሳ ላይ ምንድነው ወአስለምቱ ማዕ ሱለይማን ለላህ ረብ አልዓለሚን ሱብሃንአላህ ከሱለይማን ጋር ሆኜ ለአላህ ሰለምኩኝ እንጂ ለሱለይማን አልሰለመችም አዎ ለሰው ከሰለመኩ ያላህ አይደለም ማለት መጋባት የሚለው ነገር ተፈጥሮልን ይችላል ነው ስለተመካከለ ሱለይማንና ቢልቂስ መካከለ ላይ መጋባት የሚለው ሊፈጠር ይችላል ከዛ በኋላ ሊፈጠር ይችላል ግን መጀመሪያ እሷ እስልምናን የተቀበለችው ለአላህ ብላ ነው ولذلك ሰውየው ሙስሊም ያለበት ለአላህ ብሎ ነው ولذلك جاء في الحديث مهاجر ام قيس يبال نبا من النبي صلى الله عليه وسلم ومن كانت هجرته الى دنيا يصيبها او امراه ينكحها فهجرته الى ما هاجر اليه لم يغنيات سيت بلو ويم لم يغنيات دنيا بلو يتغواز سو هجره ودسو نو ود تاريخو لملس لهنا يوطاتو لج هنين منت كتقبلك نو የምታገኘኝ ስትለው በቃ አንቺን ከመጣ ብሎ ወደዛ ተመለሰ حافظ ቁርአን يحفظ የነበረ ربنا لا تزغ قلوبنا الله تطمئن ከዛ መነዛ ዘማቾቹ ዘመቻቸውን ቀጠሉ ያንዳንዱ ሰው አለቀሰ ምናልባትም እኛ ቤት የተከሰተ መስሏቸው ያው መቼም አንድ ሙስሊም ሆነ ነገር ውስጥ ገብቶ መንገድ ሲለቅስ ታይ በጣም ያሳዝናል ለትልቅ ነገር ስትመኘው አንተ ማይሆን ቦታ ላይ ወድቆ ማግኘት ማለት ነው ከዛ ከዘመቻው ሲመለሱ ከካፊሮች ጋር ተቀምጦ ያያል እገሌ እንደው ያ ሁሉ ቁርአን ይደረሰ ያ يحفظك ወብሎ ስለይቁት والله لقد نسيت القران كله ቁርአንን በሙሉ ረሳሁት الله اكبر الا ايه واحده አለ እንዲገርሞ ያቺ ያረሳት አያ ደሞ ከሱስራ ጋር ምትሄድናት አጂብ ربما يود الذين كفروا لو كانوا مسلمين ذرهم ياكلوا ويتمتعوا ويلههم الامل فسوف يعلمون الله اكبر مسلموች ቢሆን ይመኛሉ ኢላላህ ግን በቃ ጊዜው አለፈ ተዋቸው ይብሉ ይጠጡ ይዝናኑ ወዚ በዱንያ ጥቅም ይጣቀሙ የሥራቸው ዋጋ ምን እንደሆነ ወደፊት ነው የሚያውቁት ገና ይረዱታል ይላል እና አሁን ይሄ ሰው በዚህ ሰበብ ወደ ኩፍር ገብቷል የዚህ መሰል እንግዲህ ብዙ ምሳሌዎችን መጠቃቀስ ይቻላል ይሄ ፈተና የማዕሲያ ፈተና ብቻ ሆኖ ሳይቆም ወደ ኩፍርም ሊያደርስ የሚችል ከሃይማኖት ሊያወጣም የሚችል ወንዶች በሴት ሰበብ ሴቶች በወንድ ሰበብ እየከፈሩ በጣም ነው የምወደውና እንደው ለሱ ስል እንኳን የፈለገ ሰዓት ለምን አልገባም
መጀመሪያም ስለ ጀነትና ጀሃነም ያላቸው አስተሳሰብና ኢማን ከፍቅር ጋር እንኳን ያዘዙን ታውቃለህ። እና ደግሞ ኻቲማ ነው ትልቁ ነገር። ኻቲማ ከተበላሸ በቃ ሁሉ ነገር ተበላሸ። اللهم احسن عاقبتنا እንደውም አንድ ገጣሚ ፍቅርን ሲገልጸው ከእብደት አስከፍቶ ገልጾታል። እና አሁን መጀመሪያ ፍቅር መባል የለበትም ይያልቆ ነው ያለው። ይሄ አይነቱ ምን እንበለው በሽታ ነው። በሽታ ጤነኛ ስላልሆነ ማለት ነው። ወደ ኸይር ነገር ያልወሰደ መዋደድ ወደ ጀሃነም የሚወስድ በሽታ እንጂ ፍቅር አይደለም። እሺ ግን ስለዚህ አንድ አፍቃሪ ከምንለው አንድ እብድ እንበለው ማለት ነው። قالوا جننت بما تهوى فقلت لهم العشق لا يستفيق الدهر صاحبه وانما يسرع المجنون في الحين بلو السن كعباج اوردو نو يغلطون ابدكلونيال ابدت ما عند عند بياسلفلفهم ሌላ ጊዜ ግን ኖርማል ወይ ነው ኖርማል ተሆናል። ይሄ ግን ከዛ የከፋ ነው ይላል። ሌላም እዚህ አይነት ብዙ አለ። አንዱ በጣም ተናግሮ መጨረሻ ማለት فايقنت الا عز بعدي لعاشق وان يدي مما علقت به صفر الله ايش قصت جباسو ምንም አይነት ዋጋ እንደሌለውና እጄ ባዶ ጆን እንደቀረች አሁን ገባኝ ይላል። ሰራብ ነው የሚከተል የነበረው ዝም ብሎ ተጨባጭ ያልሆነ ነገር كسراب بقيعة يحسبه الظمآن ما حتى اذا جاءه لم يجد شيئا. ايه بشتانه الاخره زلاقي هنما ما عائشه النبي رسول الله صلى الله عليه وسلم حكى لي نبره فكرايتنوال كذا يبلط كذا يبلط بتداري وتلاي صوت فاقرو ينوربت اغاطامي هل له مالت يتشكر عليه سارة ونا ابراهيم عليه السلام قال له انا احب دوم يدرجوا انما سالم ترى سارة ونا ابراهيم يرجل له الى حتى سارة وجهه ተዳርን ሲመርቁ ማለት ነው። አብራ ተሰዳ ምን ብላ ብዙ መከራችን ያየች ማለት ነው። ማን አحب الناس اليك ተብሎ ሲጠየቁ ነብዩ ሰለላሁ ዐለይሂ ወሰለም عائشة ብለው ያሉበት ሁኔታ አለ። እሷ የጠጣችበት ንቃ አፏ ያረፈበት ቦታ አይተው ይጠጡ ነበር። لقد كنت لك كأبي زرع لأمي زرع ያሉበት በጣም በጣም በረካታ የሆነ የህጋዊ ፍቅር መገለጫ ይሆናል። ያሁኑ عائشة እንደዛ እየወደደት ግን ኸዲጃን ሁሉ ያነሱ ነበር። ኸዲጃን ደጋግሞ ከመንሳታዎች የተነሳ አይሻ በኸዲጃ ቀናው ትላለች። ኸዲጃን አላየቻትም በመሰረቱ አይሻ። ኸዲጃ ስትሞት አይሻ ምናልባት የሶስት ዓመት ገደማ ልጅ ነበረች። ከዚያም በኋላ ወደ ኸዲጃ ሞተች። አታውቃትም ማለት ይቻላል። ግን ማለች ማግርቱ አላ ኸዲጃ ረዲየላሁ ዐንሃ በማንም ሴት ላይ ነዝዋጅ ረሱላህ ሰለላሁ ዐለይሂ ወሰለም ቀንቻ አላውቅም። በኸዲጃ የቀናውትን ያህል ነብዩ ሰለላሁ ዐለይሂ ወሰለም ሰማን ማንሳት ስለሚያበዙ ወፍይ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ቃላ ከባሪ ናቸውና የትላንትናውን ከኸዲጃ ያሳለፉትን የፍቅርና የመዋደድ ታሪክ አይሻ ተገኘች ብሎ አልሰረዙትም። የኸዲጃ መሞት ረዲየላሁ ዐንሃ ለሰሳቸው ነው አላረሰሳቸውም። የአይሻ መገኘትም አላረሰሳቸውም። ብዙ ሰው እንግዲህ ከሆነ ሰው ጋር ሀያት ያሳልፍና ሌላ ሰው ሲያገኝ በቃ እኔ አሁን ነው የተወለድኩት አሁን ነው ሀያት ያገኘሁት እንጂ በተለያየኛ የተሻለ ሆነ ዝም ብሎ ይሎ የተሻለ ሆነም አልሆነም ያስመሳይ አለ። ላኪን ረሱላህ ሰለላሁ ዐለይሂ ወሰለም አይሻን እንኳን ለማስደሰት ብለው ያንን ነገር አልረሱትም። ምንድነው ማለከ ተዝክሩ አጁዘን ሐምራ አሽልቀይኒ كانت تاكل القديد بمكه وقد ابدلك الله خيرا منها يتشال امراج الله سبحانه وتعالى እኔ የመሰለ ቆንጆ ማለቷ ነው። ትላንትና ያለፈች አሮጊት ሁሌ ማንሳት ምንድን ነው ስትል ነብስ ወላሂ ማ አብደለኒ አላሁ ኸይረ ሚንሃ አላሁ አክበር ከሷ የተሻለማ አልሰጠኝም አላሁ አክበር። ቀድርሽን ማወቅ ይገባል። ምንም ማሐባ ቢኖርም ለሙጃመላ ተብሎ አንድ ሰው ከሚገባው በላይ መሰጠት አይገባውም። ለአይሻ ያላቸው ፍቅርና ክብር እንደተጠበቀ ሆኖ ማለት ነው። كانت تملا قلبه سرورا يالو بمولو ملك عائشة دستات مولا نبر قلباتهم سيناغرو تحفزالج بعباده وبعلمه وباخلاقه وبجواته وبقول له نجد تلاعبك وتلاعبها يالو نجر يال كما عبدلني الله انها كانت وكانت وكانت وكان لمن حولت اندي نبرچ اندي نبرچ اندوم دغاغمو يا خديجه ان تاريخ نغرو يعني با يرغ نورو ايه نجر يقتل نبر
ብዙ ጊዜ በቅናት መንፈስ የሚናገሩት ነገር ወንዶች ቶሎ ብሎ አንዳንድ ጊዜ መቋጨት መቁረጥ አለባቸው እንዳይቀጥል ማለት ነው። እንዲያውም ነብዩ ሰለላሁ ዐለይሂ ወሰለም እንደ አጋጣሚ ከተነሳ ለእናታችን አይሻ ያላቸውን ፍቅር በጣም ልዩ አድርገው ሲገልጹ ሰዎች በሚታመሙበት ጊዜ በጣም የሚወዱትን ሰው በሚያዩበት ጊዜ ከሱ ጋር በሚሆኑበት ጊዜ የሚያገኙት ልዩ መንፈስ አለ። ልዩ ውስጥ በራሱ መድኃኒት ነውና እሷ ጋር መተኛትን ወይም እሷ ጋር መስታመም ነበር ፈቃዱ። ሲያማቸው አይሻ ጋር ሆኜ ባሳልፈው ይሄን ህመም ጊዜን ብለው ከሌሎች ባለቤቶቻቸው ፍቃድ ወስደዋል። የነሱንም መብት ተጠብቀዋል። ለአይሻ ያላቸውንም ገልጸውታል ማለት ነው። አንድ ምን ሰለፍ የሚሉት አለ كل من احب شيئا سوى الله عز وجل فضرره حاصل لا محاله له فضرره حاصل سواء وجده ام لم يجده بماغنيتهم بيعطاهم ይላሉ። ልክ ነው። بيعطاو ያፍቃሪውን ወይም ያፈቀረውን አካል ስለአጣ ተጎዳ እንላለን። ቢያገኝስ ያገኘውም ያገኘበት መንገድ ህገወጥ ነውና الزنا كسرى ولا تقربوا الزنا انه كان فاحشه وساء سبيلا انه كذا بلا يعلم دمو انقدي لواطنا يمساستر النغروج تنستوال يعني ضرر نو لذلك كالله ليلا يلن اكال الله بميودو منقدي على هنا معناته انه سيغنيوم غدات نو ياغني يالو غدات نو ياغني يالو لازم نبارا صلى يفصم يالو ساعات نو ያጣውም እንደሆነ ማስያው كتب على ابن ادم حظه من الزنا ያለው ድርሻው አለው። ቀልቡ ላይ ደግሞ የተፈጠረው ሹግልና ረፍት ማጣቱ በናፍቆት መቃጠል ስቃይ ነው እሱ ያለበት ነገር። ያው በዛ በሽታው የተንገላታ ነው ያለው። መድኃኒት ካልተገኘበላቸው በሽታዎች ማከለ አንዱ اللهم استعان ይሄ ነው ማለት ነው። اللهم استعان ሁሉም ነገር ፈሩን ወይም መንገዱን በሚተውበት ጊዜ ከጥቅሙ ጉዳቱ አዘን ብሎ ነው የሚታየውና የአሁን ፍቅር እንደ ፍቅር በራሱ ክፉ አይደለም ሙድ ነው መንዱ የተወገዘ ነገር አይደለም። ግን መስመሩን ስቶ ስለመጣ የዱንያም የዲንም ችግር የሚፈጠር ሆኖ ነው እያየነ ያለ ነውና አላህ ይጠብቀን። ወሚን አልአጀብ አላሁ عز وجل الاخلاء بعضهم يومئذ عدو لبعض سبحان الله الا المتقين الا المتقين الاخلاء يومئذ بعضهم عدو لبعض ملو ዛሬ የሚዋደዱ ሰዎች ነገ ጠላት ይሆናሉ። على غير سبيل الله كالله من قد وجه بهنا تواد ابرو يالو بشرك لا يتواددوا موده بعضكم في الحياه الدنيا ነው ኮሚሎ አሁን ሽርክም ላይ ካሉ ሰዎች አይ ገለን አላስከፈውም ከገሌ ጋር መኖር አለብኝ ያን ነገር ወደውት ነው ያሉበት በማዕሲያምና ከወዳጅነት አልፎ ኸሊል እንደ ደረጃ ይደርሳሉ። ኸሊል ማለት ደግሞ ላቅ ያለ የወዳጅነት ደረጃ ነው። ከዛ በኋላ የውል ቂያማ ግን ያ ለይተኒ ያ ወይለታ ለይተኒ ለማተኺድ ፍላናን ኸሊላ ዋምኞቴ ወይም ዋጥፋቴ ምን ነው እገሌን ወዳጅ አድርጌ ባልያዝኩት ኖሮ ይላል። ስሙንም ጠርቶ አይደለም ዞናቸዋ ምንም ጠርቶ አይደለም እንደዛ የሚለው። ከዛሞቺ الاخلاء بعضهم يوم اذا عدو لبعض يالكو ايانا الصحوا ايا الا ليلام فاليوم مندنو يلعن بعضكم بعضا كفيلوچ ويلعن بعضكم بعضا كفيلوچاچو كفيلوچن يرغما كلما دخلت امه لعنت اختها يا ولو رغماننا يا ولو كوناني يمفطرو زاري بباطل لاي بتواددو سوچ ماحكل نو فلا انساب بينهم يومئذ ولا يتساءل ولا يتساءل دنا يله متيايك الا انداوم بالا يونورو يسو قطا تچماري بيون نورو ربنا اتهم ضعفين من العذاب ولعنهم لعنا كبيرا ايالو يبابالالو አንዱ ሌላውን ይረግማል። በመሰረቱ ስለዚህ ወይይታችን አላበቃም ከሰዓት ተጥራት አቋያ ዚጋ ክብራንና ክብራት የፕሮግራማችን ታዳሚዎች ወይይታችን አላበቃም ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። الله سبحانه وتعالى ይሄንን ሰላም ያውቀናል። ክብራንና ክብራት የፕሮግራማችን ታዳሚዎች እየተወያየን ያለነው ለመጨመርም ሲል የሚሰርቃለ ድፍረት ያለውን በአብዛኛው እሱ ነው። ግሬት ላይ የነገሮችን አንስተናል።
ምክንያቱም መጀመሪያ እነዚህን ተምሮች እስከምበላ ድረስ ጀነት ሳልገባ ምቆይ ከሆነ ረጅም እድሜ ነው ማለት ነው። አሁንም እኮ የአንድ ሀገር ሰዎች የአንድ ቤተሰብ ሰዎች ምናልባት በአቃዒድ ወይም በአመለካከት ወይም በእምነት بروح احسن اتسعيا اله الناس كرمني لاني لست عاديا ويفرح لو الاقيه بروح احسن اتسعيا كبراتنا كبراننا كبراتي برنامجاتنا تاداميوچ تملسن متنال ويتاچنن كاقومنبت انقتلالن استاذي الاخلاء يومئذ بعضهم لبعض عدو إلا المتقي أمتلو على ينبر الله نفري وجبت شازيكا وإن السوء دا جنة قتلال انكوان ما قتل بتشار لهم تلاتشا انكوا قال لأزي دنيا لاي بإيمان يتقنان يسوك تلاتشا وكوستاتشا يمززال لهم ونزعنا ما في صدورهم من غل إخوانا على صدور المتقارب الله أكبر ማከላቻ ለንቂብና ጥላቻ እንመዘዋለን በደረታቸው ውስጥ ያለውን ከዛ ወንድማማቾቹንም ለምን ነበር እኛ የተቀያየም ነው አቺ ዱንያ ባህሪዋ ሆኖ እንደዚህ መቼም አላህ ማረን እንጂ ይያሉ ያን የዱንያን ታሪክ ያስታውሳሉ ማለት ነው። እዚህ ተጣልተው ነበሩት ሙእሚኖች ናቸው እዚህ እንኳን ተጣልተው ቆሆነ ተጣልተው እነዛ ግን ተፋቅሮ ነበሩ እነዛ ተፋቅሮ ነበሩ ሱብሃንአላህ እና ዛሄደው ግን بعضهم لبعض عدوهم كفاروچ بانصارو مؤمنوچ ግን الا المتقين ብሎ ያወጣቸው የሚዋደዱ ከሆነም ይከተላል ማሐከላቸው ለዩነት እንኳን ወይም ቅሬታ ተፈጥሮ ከሆነ الله سبحانه وتعالى ሁለቱንም ጀነት የሚያስገባቸው ከሆነ ከነ ቅሬታቸው ጀነት አይገባም ምክንያቱም ጀነት የሰላም ሀገር ናት የቂም ሀገር አይደለች ዳሩ ሰላም ስለሆነች በሁሉ ማከል ማፋቀርና መዋደድ ነው ያለው እንዲረሱት ያደርጋል እሱ መፈወሱን ይችላልበታል ስለዚህ በዚህ አጋጣሚ መቼም ይሄንን ርዕስ ከመቋጨታችን በፊት አንድ የሚነሳ ነገር አለ ከልጅነታችን ጀምሮ የምንሰማው ሙስሊም የሆነች ሴት ክርስቲያን ከሆነ ወንድ ጋር ህይወት ለመቀጠል ብትፈልግ ስለ እምነታቸው ግንዛቤ ሌላቸው ወላጆች አንድ የሚሉት ነገር አለ የሴት ልጅ እምነቷ ባለቤቷ ነው ገልጾታል ይሄ ማለት ነው ሴቶች ያው ተጽዕኖ ብዙ ጊዜ ያርፍባቸዋል ወይንም ደግሞ ወንዶች ስር መሆን ነው አላህ እንግዲህ ያስቀመጠው ሱና ማለት ነው ስለዚህ የባለቤቷ እሷን ያው መሪ ነው ትዳር ተቋም ነው ትዳር ተቋም ነው ድርጅት ነው ድርጅቱ ደግሞ ኃላፊ ያስፈልገዋል ለሐላፊነቱ ብቃት ያለው ወንድ ነው ተብሎ ተሰጥቷል በሸርዓችንም ቢሆን አርጃሉ ቀዋሙና አለ النساء بما فضل الله بعضهم على بعض ነው እና ሌላ እምነት የሚከተለን ሰው ካገባች የግድ እንግዲህ ያንን ሰው መሐባ ምን ነው ተዳሩ ውስጥ እንግዲህ መዋደድ ይኖራል ለተሳሳብ ትችላለች ነው ስለዚህ ከዛ አንጻር ሊሆን ይችላል የሚሉት ያ ማለት ይፈልጉት ስለዚህ ነገሩን በጣም ቀላል አድርገውት የሌላን ሃይማኖት ማግባቱ ግድ ችግር እንዳልለው ሴት ልጅ የራሷ የሆነ እምነት የላትም ነው አገላለጹ አ በዚህ መልኩ ነው እንደዛ በዚህ መልኩ ነው እኔ እንደውም ሴት ልጅ እምነቷ ባሏ ነው ማለት ባሏ ያለበትን ሁኔታ ስለምትከተል ጠንካራ ከሆነ ጠንካራ ይደካው እንጂ ማስተሳሰር አይገባም ጥሩ ሰው ካላት ጥሩ ሰው ጋር ከሆነች ጥሩ ተሆናለችና ጥሩ ሰው ይመረጥላት ለማለት ታስቦ ነው የመሰለኝና በዚህ መልኩ ነበር መረዳው አንተ የምትለይ ደግሞ ምን እምነት አላትና ይሄ ደግሞ ንቀት ነው የሚሆነው ለሴት ልጅ ሴት ልጆች እኮ ናቸው በእስላም ታሪክ በተለይ ከፍተኛው ሚና የተጫወቱት እነሱ ናቸው ሂጅራ ሲቀድ ሂጅራ ሄደው ዘመቻ ላይ ተሳትፈው እንደውም የመጀመሪያ ሸሂድ በታሪክ ሴትናት የመጀመሪያ አማኝም ሴትናት ኸዲጃ ረዲየላሁ ተዓላ عنها ያለ ሴት ሚሰምር ህይወት ዘርፍ የለም እንዴ ዝም ብሎ የሌላ አካል ተከታይና የራሷ አቋምና የራሷ እምነት የሌላት አድርጎ መግለጹ በጣም የተሳሳተ ነው። በዚህ አጋጣሚ የግንዛቤ ችግር ይኖርና እስልምና ሃይማኖት አህለል ኪታብ ሴቶችን እንድናገባ ፈቅዷል አህለል ኪታብ ወንዶችንም ማግባት እንደሚቻልና ችግር እንዳልለው እንደላይ የሚገልጹትበት መናገር በዛ ብሎ የሚገልጽ ከዑለማ በኩል የለም ከዑለማ ማለት ይሳሁን አዋሙ
ዝም ብሎ ሰው እንደ ሎጂክ ሊያነሳው ይችላል። እንደ ሎጂክ የሚያነሱት ያልገባቸው ስለሆነ ነው። አሁን እንዳልነው ሴት በወንድ ስር ስለሆነች ተጽዕኖ ሊያርፍባት ይችላል። የአስተሳሰብ በጉልበት ብቻ ሳይሆን በፍቅር ተጽዕኖ ስር ትወርድና ያንን ሰው ልትመስል ትችላለች። አብሮ በመኖር ደግሞ ባህሪ የመላበስ ነገር አለ። ከወንዱ የበለጠ ሴቷ ትመስላለች። በሴት ሰበብ የከፈሩ ወንዶች መኖራቸውም እንደጠበቀ ሆኖ ማለት ነው። ወንዶች ግን ያው አውሊያ አልኡሙርና ቀዋሞች እንደሆናቸው አንጻር አህለል ኪታብን ቢያገቡ ይፈቀዳል ብሏል። ግን እሱም ራሱ አሁን ባለው ተጨባጭ ሐራም ነው። ለምን? መስፈርቶቹ የተሟሉበት አይደለም። አስለን ቁርአኑ የሚለው ወልሙሕሰናቱ ምን አለዚነ ኡቱል ኪታብ ነው የሚለው። ወልሙሕሰናቱ ሙሕሰን ማለት ሸርጥ ነው። ከዚና የሚጠነቀቁ አህለል ኪታቦች ማለት ነው። ዛሬ ዚናን እንደ ሐራም የምታይ ነስራንያ ወይም የሁዲያ ማግኘት ከባድ ነው። ዘበት ነው። ከባድ ብቻም አይደለም፣ ዘበት ነው። አዎ ዚና እንደ መብት ነው እኮ እየተከራከሩለት ያሉት። ስለዚህ አይነል ሙሕሰናት ሙስሊሙ ውስጥ ሙሕሰናትን ማግኘት የሚያዳግት ዘመን ላይ ነው ቢባል ምናልባት ማጋናን እንዳይሆን፣ አላ ኩል ሀል ሙስሊሙ ውስጥ ራሱ ብዙ ፈተና ባለበት ሰዓት ከካፊሩ መካከል ሙሕሰናትን አገኛለሁ ብሎ ማሰብ አይቻልም። እና አራት መስፈርቶች አሉት እና አራቱም አይሟሉም ነው የሚሉት አንድ ሙፍቲ ጽፎ ያየሁት መጽሐፍ ላይ። በተለይ በምዕራቡ ዓለም መጽሐፍ እና ክርስትና የሚባለው ነገር እንደ ካልቸር እንደ ባህል ድሮ ክርስቲያን ነበርንና በካርዳችን ላይ መታወቂያችን ላይ ፓስፖርታችን ላይ እምነት ሲባል ክርስቲያን ተብሎ ይጻፋል የሚል ነው እንጂ አናምን። ማንም ግለሰብ ብታናገረው አላምንበትም ነው የሚለው። ማንም ግለሰብ አላምንበትም ነው የሚለው። እስካላምንበት ደግሞ አህለል ኪታብ የሚለው ያጣዋል። ኪታቡ ጋር ግንኙነት የለውም አስለን አሳሰን። አያምኑበትም እንደ ባህል ብቻ። ያው የሙስሊም ዓለም የክርስቲያን ዓለም የምን ዓለም ተብሎ ዓለሙ ተከፋፍሏል እና በዛ ደረጃ ሊያስቡት ይችላሉ። እዚህ እነዚህን ማግባት ይቻላል ብሎ ማሰብ ራሱ አዳጋች ነው። ስለዚህ ነው ጅምሁሩል ዑለማ በተለይ ሻፊዒዎች ምንድን ነው የሚሉት ነሳራ ማግባት ይቻላል የሚባለው ነሳራ በኒ እስራኤል ነው ይላሉ። አለዚነ ደኸለ አባኡሁም ፊነስራንየቲ ቀብለ ተሕሪፍ። ከተሕሪፍ በፊት አባቶቻቸው ነሳራ የነበሩ ይላሉ። ከዛ በኋላ ነሳራ የሆኑት ግን ስላሴ ከመጣ በኋላ ማለት ነው። እነሱ አህለል ኪታብ ናቸው ብለው ራሱ የአሕካም አህለል ኪታብ ሰጥተዋቸው ዘቢሓቸው ሐላል ነው አይሉም። ሸይኽ ኢስላም ተይሚያ እዚህ ላይ በሰፊው ነው የሚናገረው። ምድሞ አልፈታዋ ላይ ስለ ጋብቻውም ሆነ ስለ ዘቢሓ መብላቱ ሐራም ነው የሚለውን ነው የሚያሰምርበት። እግረ መንገዱን የአሕካም ነገር ውስጥ ገባን እንጂ ኢብኑል ቀይም ነው እብኑ ከሲር ራሳቸው ተፍሲር ሱረት ልማኢዳ ላይ ይህንን ነገር በሰፊው ነው የሚያስቀምጡት። ይህን መዋሰፋት የሚያሟላ አህለል ኪታብ የለምና ጋብቻው ሐራም ነው ብለው ይናገራሉ። መባል ደግሞ አለበት በአሁኑ ሰዓት። ድሮ ጊዜ ቢያንስ አህለል ኪታብን ብታገባ እንኳን ደውላው በሙስሊም እጅ ስለነበረ ተጽዕኖ የማድረግ እድላቸው ጠባብ ነበር። እሷም ወደ እስልምና ለመግባት በር ይከፍት ነበር። በነሳራና በይሁዳ ብሎም በሙስሊሞች መካከል ያለን ልዩነትና ጥላቻም ይቀንሳልና በዝምድና የማስተሳሰር ነገር ስለሚመጣ ወደ እስልምና የመግባታቸው አማራጭ እየሰፋ ይመጣልና ሕክማዎች ነበሩት የተፈቀደበት። አሁን ሙስሊሙ ሙስተድዓፍ ነው። ሙስተድዓፍ መሆኑ ሲያበቃ ደግሞ ተጽዕኖ እነሱ የሚያደርጉበት እነሱ ሙልተዚም ባልሆኑበት በትርፍራፊ የዲናቸው አካል በማያምኑበት ሁኔታ ላይ ነሳራ ናቸውና ብሎ መቀበሉ በራሱ ደግሞ ሙስሊሙ በራሱ ያለመተማመን የሚለው ነገር አለ። ዛሬ ተጽዕኖ ስር ነው ያለውና የእነሱን ሙስሊምና ሙስሊም እንኳን ቤት ውስጥ አብሮ ሲኖር የእነሱን ፋሽን እየተከተለ ያለበት ሰዓት ላይ ሙሉ ለሙሉ ደግሞ ኪታብ በሚል ሽፋን ከእነሱ ጋር ትዳሪ መስረት ከተባለ ሌላ ኸጠር ነው። በዚህ አጋጣሚ እንደው ሐራም ነው ሐላል ነው ይቻላል ላይቻልም የሚለው እንዳለ ሆኖ ሙስሊም ወንድ አህለል ኪታብ ናት ብሎ ክርስቲያንን ካገባ ሙስሊሙ እህቱስ ሙስሊሙ እህቷ ወንዶች ወደዛ የሚሄዱ ከሆነ እችኛዋ አግቢ አታ ምናልባት ወደ ክርስቲያኑ ዓለም አንዱ ችግር ነው በራሱ ምንም ኺላፍ የለውም። ያኛው እኮ ማለቴ አንድ ችግር ነው በራሱ ወንዶቹ ክርስቲያንን የሚያገቡ ከሆነ ሴቶቹስ ወንድ ወደዛ አህለል ኪታብ የሚለውን ቃል ብትጠቀም የተመረጠ ነው። አህለል ኪታብ አጠቃላይ ኸጠር ነው። ሴቷ አህለል ኪታብን ማግባት ሐራም ነው የሚለው ኢጅማዕም አለበት። ነሱም ራሱ
ሙሐሰናት ብሎ ምስቶቹ ላይ ብቻ ነው የተናገረው። ስለዚህ ጥያቄም የለውም ዚና ላይ ነው ያለችው ማለት ነው። ከዛ ጋር በመትቆየው ቆይታ ዚና ላይ ነው ያለችው። ላ ማለት ይፈልግ ተስተዚ ወንዶች ወይም አህለል ኪታብ ያላ ሙስሊሞቹ አህለል ኪታብ ናት ብሎ ወደ አህለል ኪታቦቹ ሲሄዱ ሴቷም ትሄዳለች ነው? ኖ ኖ ሴቷ እነዚህ ወንድ ወደዚህ እየባከኑባት ነው ያለ ነው ያሉት። ስለዚህ ክርስቲያኗን ወይም አህለል ኪታብ የሆነችዋን ከማግባት እዚህ ጋር ሙስሊም የሆነችዋ እህቷ አለችለት ነው። ስለዚህ ሐራም ነው የሚለው ሐላል ነው የሚለው ራስ አንገባ ይሄ ነው ወደዛ የሚሄዱት መሰረቱ። ፈዝፈር ቢዛት الدين የሚለውን መርህ የማይከተሉና በጃሂልያው ጉዞ ተጉዘው እንደውም የተወሰነ መሳፋ ከቆረጡ የተወሰነ ርቀት ከሄዱ በኋላ አብረው በጃሂልያው ከቆዩ በኋላ አልክታብ ይቻላል ብሎ ይል እንዴ ብሎ ይመጣሉ። መጀመሪያ ማይቻለውን ዚናውን ሰርቷል አብሮ ነበር ያለው። አሁን ደግሞ እሱ ያጠፋውን ጥፋት ሐላል አርጉልኝ ብሎ ይመጣል። አዩ ሐላልን ሀዛ አዩ ሐላል ምናልባት ሌላ እንድናነሳው የምፈልገው ነገር ቅድም ወላጆች ያሉት ይላሉ ያልነው ነገር خطير የሆነ ነገር ነው። የሴት ልጅ እምነቷ ባልተቤቷ ነው የሚለው خطير ነውና ያንን የማያምኑ ሰዎች ደግሞ ልጃቸው ክርስቲያን ወይም ሌላውን አግብታ በሚያገኙበት ጊዜ ምናልባት የሚሉት ነገር ቢኖር በቃ መቃብሬ ላይ አትቁሚ አትምጪ ኢዳት ዘይሪ ከዚህ ያለፈ አይደለም። ይሄ ብቻ ነው የወላጆች ግዴታቸው። እሱ ይሄ ሁሉ ችግር መጀመሪያ ካስተዳደግ የተፈጠረ ችግር ነው። ወላጆች ራሳቸው ለዲን ያላቸው ግልዛቤ ዝም ብሎ በዘለማድ ከወላጆች ስለወረሱት ብቻ ያለ ነው። ያ ባይሆን ኖሮ ከጧቱ በጥሩ ነገር ኮትኩተው አሳድጉ ነበር። ጥሩ ነገርን አስተምረው ለራሳቸው ማራያ ሆኖ ያሳድጉ ነበር። ወየንሸኡ ናሽኡ الفتያን فينا على ما كان عوده ابوه ይላሉ አረቦች። ህፃንም ያድገው አባቱ ባስለመደው ነገር ነው። እነሱም ራሳቸው እንደፈለጋቸው የነበሩ ሰዎች በኋላ ግን ልጆቻቸው መላእክት እንዲሆኑ ማሰብ የራስን ድክመት መሸፈን ነው የሚሆነው። በርግጥ የነብዩላህ ኑህ ልጅም ካፊር የሆነበት ተጨባጭ አለ። ይፈጠራል ካቅም በላይ የሚሆንም ነገር ማለት ነው። ያኔ እርግፍ አርጎ መተው አይደለም ያን ጊዜም እስከ መጨረሻው ነብዩላህ አለይሂ ሰላም ማአበል በመሐከላቸው ገብቶ እስከሚጋርዳቸው ድረስ እኮ ያነጋገሩት ነበር። ያ ቡነ ይርከብ ማዕና ولا تقم مع الكافر قال سآوي الى جبل يعصمني من الماء قال لا عاصم اليوم من امر الله وحال بينهما الموج فكان من المغرقين لجه هنا كنيا غار ማአበሉ እንዳይውጥ ተጠንቀቅ ሲሉ ተራራ ላይ ወጥቻ መልጣለሁ አረ ዛሬ ከአላህ አምር የሚያድን የለም ወይይቱ እስከመጨረሻው እስትንፋስ ቀጥሏል። ስለዚህ ወላጆች ቀብሬ ላይ አትቆሙ ምናምን ሳይሆን ቀብር ማን ፊት እንደሚሞት አይታወቅም እሱ አስከሞተች እሱ ልጁ ከመወተስና ከመጀመሪያው ጥሩ ተርቢያ ማድረግ አለባቸው። ከተፈጠረ ደግሞ የግልግል መሆን የለበትም። ቁጭ ብሎ አወያይቶ አሳምኖ አነጋግሮ አማራጮችን ፈጥሮ ወላጆች ብዙ ጊዜ ለልጆቻቸው የትዳር እንቅፋት ስለሚሆኑም ጭምር ነው አንዳንዴ የሚከሰተው። ይሄ ይፈልጉትን ሰው ይሄ ደሃ ነው ይሄ የገሌ ዘር ነው ማጥንቱ ይመርመር ይላሉ። አጥንቱ መራ ምን እንደሆነ አላውቅም። እንደዚህ ታልካሻ ምክንያቶችና ደንቀራዎችን እየፈጠሩ ገና ነሽ ትምርሳ ጨርሺ ወዘተ እሷ አሁን እዚህ ተፈጥሯዊ ፍላጎት ግፊት እያደረገ ነው ያለው። ትምርቱን ለመጨረስ ደግሞ ገና ያለ ዘመን ይፈጃል። እዚህ ላይ ችግር ላይ ትወድቃለች እሷ። የራሳቸው የወላጆች ተጠያቂነት ብዙ ነው። ከዛ በኋላ መተው አይደለም ጧትም ማታም ማናገር ማወያየት ሌላ ከነሱ በእውቀት የተሻለ ሰው እንዲቀርብ ማድረግ ብቻ የሚቻለው ማድረግ ነው። ከዛ በኋላ እንግዲህ القلوب بين اصبعين من اصابع الرحمن يقلبها كيف يشاء الله كطمت يادنا እንጂ ለሁላችንም ዋስትናው الله አሜን الله ለምን ብቻ ነው الله አሜን። ወላጆች ቀደም የነብዩላህ ሙሳን አለይሂ ሰላም ታሪክ ስናነሳ አባቲዮ ልጅዮ ለመዳር የነበራቸውን ኩኩትና አስቀድሞ ሱሩሩ ነጥብ እንዳሱ እንዳነሱ አይተን ነበር። በአሁኑ ዘመን ወምን አልዓጀብ አንዳንድ ሴቶች ከዚህ በጥያቄ መሸኾቻችን ምናምን የሚያልፉበት አንዱ ምክንያት ወይም የሚያቀርቡት ምክንያት አባቴ እኔ ላኩሽ ለሥራ ነው እንጂ ለታገቢ አይደለም ቆይ ትንሽ ስሪ ቤት ስሪ ልኝ ኦሪጂን ላሚሏቸውና መጨረሻ ላይ ቀድም እንዳሉት ኡስታዊ የሚገፋፋቸው አንድ ነገር አለ። ወደ ህይወት መግባት ተፈልጋለች ግዴታዋ ነው። ምንም ማድረግ ሳትችል ስትቀር አንዱን ትጎትትና ኒካ ሰርልኝ ብላ ወደ
ዝሙቱ ዓለም እንድትገባም ሰበብ የሚሆኑበት ንካህ አዝርልኝ እንኳን ካለች የተሻለ ነው። ትንሽ ግንዛቤው አላት። እክትላፍም አለ በዑለማ መካከል። ይሄ ንካህ ይጸድቃል አይጸድቅም? እዛ ሳይደርሱ ራሱ ስሜት ማለት እንደ እሳተ ገሞራ ነው፣ በወንዱም ሆነ በሴቱ። በአንድ ወቅት ላይ አንተ ይቆጣጠርሃል፣ አንድ ቀን ብትቆጣጠረው። ዛሬ ደግሞ ወላጆች በተለይ ሴት ልጅን ሲወልዱ በቃ ወደ ውጭ ሀገር ልኮ ወደ አረብ ሀገር፣ ወደ ፈረንጅ፣ ወደ ምናምን እንደማንም ተሟሙተው እሷን በቃ በሴት ልጅ ጉልበት ላቧን ጠብ አርጋ የምታመጣውን ነገር በምንም ትከስበው፣ በሐላልም በሐራም ቤት ከሰው። እንደዚህ አይነት ውድቀት ላይ ደርሰናል። ድሮ ድሮ ወላጆች ልጆቻቸውን ትዳር ይዘው ማየት ነበር ምኞታቸው። አልሐምዱሊላህ ወለድኩኝ ዳርኩ ብሎ ይደሰት ነበር ወላጅ። ዛሬ ግን ለትዳር ደንቀራ ሆነው እሷ ህይወቷን ለነሱ ምቾት መስዋዕት እንድታረግ ይፈልጋሉ። ይሄ ተገቢ አይደለም። እንኳን ላግባ ብላ የምትፈልገውም ሰው ኑሮ መርጣ እሷ ይሄን ሰው እየፈልግ ያለው ብላ መከልከል ቀርቶ እንድታገባ ማመቻቸት፣ ጥሩ ሰው ሲገኝ እንዳውም ለዚህ ሰው ልድረስ እፈልጋለሁ ብሎ ምን ይመስልሻል ብሎ ማማከር ሳሊሖች ያደረጉት ይህንን ነው። ባለፈው ፕሮግራም ላይ ያነሳ ነው ለሙሳ ታሪክ ላይ እኒ ኡሪዱ አን ኡንኪሐከ ልድረህ እፈልጋለሁ አለ ዑመር ረዲየላሁ አንሁ። ልጃቸው ሐፍሳ ባሏ ሸሂድ ሆኖ ብቻዋን በነበረችበት ጊዜ ለአቡበክር አቅርበዋል። ልድረህ እፈልጋለሁ ብሎ ምክንያት የሌላ ምክንያት ኑሯቸው ዝም ቢሉም ለዑመር አቅርበዋል። ልጄን ልድረህ የኛ አንድ አጓጉል ባህል አለ። ልጄን አግቡልኝና ውሃ ጠጡልኝ አይባል ይላሉ። ሁለቱም ስህተት ነው። ውሃ ጠጡ ማለት ውሃ የአላህ ኒዕማ ነው፣ ትልቅ ግብዣ ነው። እዚህ በረሃ ሀገር ቢመጡ የውሃ ዋጋው ምን እንደሆነ ይገባቸው ነበር። እና ቀዝቃዛ ሀገር ስለሚኖሩ ውሃ ለግብዣ አይቀርብም፣ የሚሆን ደፍረስ ካላለ በስተቀር በሆነ ነገር ብሎ ነው ነሱ። እና ልጅም ደግሞ የሚሆን ሰው ካለ መዳር ነው። ከዛ አልፎ ተርፎ ደግሞ ለአግባ የሚል መጥቶ ዳርኝ እያለችው ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁሁ። ባህሪና ዲኑን የምትወዱት ሰው ልጃችሁን ለማጨት ወደ እናንተ ሲመጣ ወልይ ሆንክባትን ማለት ነው። እህት ልትሆን ትችላለ፣ ልጅ ልትሆን ትችላለ። ከመጣ ቶሎ ብላችሁ ዳሩ። ተናበቡ እነኚህ ሰው የተፈላለጉ፣ አንተ ለምን እንቅፋት ትሆናለህ? ኢላ ተፈዕሉ፣ ይህን ካላደረጋችሁ ተኩም ፊትነቱን ፊል አርድ ወፈሳዱን ዓሪድ፣ በምድር ላይ ፈተና ይፈጠራል፣ መጠነ ሰፊ ብልሽትም ይፈጠራል። አንተ በዚህ በኩል ህጋዊውን መንገድ ዘጋኸው፣ እነሱ ግን በሌላ በኩል ድሮም ተገናኝተው ነበር፣ በስልክ እያወሩ ነበር እንበልና ከዛ የባሰ እንትን ውስጥ ሊገቡ ይችላሉ። ክስተቱን ማገድ አትችልም። ኒካሁን ነው ማገድ የሚችለው። ህጋዊውን ነገር አግደህ ህገወጡን ነገር ፈቅድ እንዲተገብሩ አደረግ ሰበብ ሆነ። አላህ ምስታ። እንዲያውም ሰሞኑ አንድ ጠያቂ ደውሎ ሲጠይቀኝ ምን ብሎ አለኝ፣ አንዷ ለማግባት ፈለገችና ቤተሰቦቿ አንድ ቡላ በምታናገርበት ጊዜ ቅድም እንዳሉት ይሄ ዘር እኛን የሚመጠነን አይደለም ብለው መለሱ። ተሞከረ፣ ብዙ ተሞከረና ሊሆን አልቻለም። አኺረን የራሳቸው ጉዳይ ብለው ህይወታቸውን ቀጠሉ። እነዚህ መጨረሻ ላይ ጽንስ መጣ። አላሁ ሙስተዓን። ጽንስ በሚመጣበት ጊዜ ጽንስ መጣ ብላ ስትነግራቸው ልጃችን በዲቃላ ወለደች ከምንባል ኒካው ታሰረ። ውጤቱን ለመቀበል ተገደዱ። ያ ነገር ሳይፈጠር በፊት ማድረግ ይችሉ ነበር። ልክ ፈሳድ ነው። አላሁ አክበር። አላሁ ሙስተዓን። አላሁ ሙስተዓን። አላህ ይጠብቀን። እና አሁን እየተነጋገርን ያለ ነው ወላጆች መውቂፋቸው ማለት የእነሱ ሚና በጣም ወሳኝ ነገር ነው፣ በተለይ በተለይ ለሴቶቹ። ምክንያቱም ያለ እነሱ የሚሆን አይደለም እና የሴቶቹ ህይወት ነው። እና ወላጆች እዚህ ነገር ላይ ኢንቲባህ ሊያደርጉበት ወይም ጥንቃቄ ሊያደርጉ ግድ ይላል። ክቡራንና ክቡራት የፕሮግራማችን ታዳሚዎች፣ እስከ ስንወያይ የነበረው ርዕስ እዚህ ላይ አብቅቷል። እንሻ አላሁ አዘ ወጀል በሌላ ፕሮግራም እስክንገናኝ ድረስ አላህ ይጠብቀን፣ አላህ ይጠብቃችሁ እያለን እዚህ ላይ እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀያቲ ቢልቂያም አህላ ወጋያቲ ቢሃ ዑልያ ሀያቲ ቢልቂያም አህላ ወጋያቲ ቢሃ ዑልያ وكل سعادتي أني بمسؤوليتي أحيا حياتي بالقيام أحلى إله الناس كرمني لأني لست عادية
ويفرح لو ألاقيه بروح أحسن أتسعي إله الناس كرمني لأني لست عاديا ويفرح لو ألاقيه بروح أحسن أتسعي إله الناس كرمني لأني